የተከበረ ሀገር ሊያስቀጥል ነፍስ የገበረ እድገት ናፋቂ ትውልድ ነበረ። ታዲያ ቅንነት ቀርቷል ወይ ድሮ? መግባባት ትርጉም አጥቷል ዘንድሮ። ፈጣሪ ሆይ የእምነታችን መንገድ ጠፍቶብናል። አንተው ምራን እኛስ ሜዳው ገደል ሆኖብናል። አመመኝ እኔ ውሃ በማይቋጥር አመመኝ እኔ በማይረባ ነገር አመመኝ እኔ ሀገር አልባ ሲሆን አመመኝ እኔ ስንቱ ባለ ሀገር አመመኝ እኔ መደጋገፍ ፊገር አመመኝ እኔ ከፍኝ ማዘገር አመመኝ እኔ እንደ ሰይፍ ይመዛል አመመኝ እኔ ወገን በወገን አመመኝ እኔ ሰላሜን መልሶ አመመኝ እኔ አጥቼ የሚያክል አመመኝ እኔ እያደር አመመኝ እኔ ረኔ ሳመመኝ። ጀግንነት ማለት ለመኖር ኮርቶ ከችግር ማምለጥ ቀን ከሌት ሰርቶ ጀግንነት ማለት በመነጋገር መጥፎ ቀን ነበር አብሮ መሻገር። የነው ጀግና ለኔ የነው ጀግና ለኔ የነው ጀግና ለኔ የነው ጀግና ለኔ ዛሬ ላይ ለነገ መልካም ግን አሳቢ ዘቤ መተነውን በፍቅር ሰብሳቢ በሆዱ የሚያድር ሳይሆን አስመሳይ አንደኛው ሲኖር ነው ለአንደኛው ሲሳይ ሰው ውሸት ወዶ ከእውነት ተጣልቶ ጠጥቶ ይረካ አይጠቅም በልቶ ይልቅ ንብረት ልክ እንደርስ የኢትዮጵያ ትንሣኤና ፍሽ አድማጭ ከሌለ ሁሉም ቢናገር ከጉዳት በቀር አይበጅም ላገር። ዛሬ ዛኛው ቤት